ሐኪም እኔ መጣሁት ካርባ ምንጭ ነው የኔ ለኔ የሆነልኝ ነገር ከኮላል ጠጠርና የማይጸን እጥን ቁስለት ምናም ሁሉ ነገር ተብየ ነበርኩኝ በግራ በኩል እንደ ፓራላይዝ ያመኛል መተኛት አልችል ነበር እኔ የዛሬ ወር አካባቢ ወደዚህ በጣም ያለቀስኩ ነበር ሲመጣ እነሱ ሲመጣ መጨረሻ ላይ ነው የገባሁት አዋሪው ጸለልኝ ከዛም በኋላ ክርስቲያን ላይ ቀጠሮ ነበር ሪፈር ወደዛ ነው ተጻፈልኝ ከዛም በኋላ ይዛርኩኝ ተመርምረ ምንም በሽታ የለብሽ ነፃ ነሽ ሃሌሉያ ኢየሱስ ጌታ ነው ኢየሱስ ጌታ ነው እያለች ያለችው በኩላሊት ጠጠር ታማ ነበርና ገስታውስ ገብታ ሐዋርያው ጸልዮልኝ ከገስት ከኩላሊት ጠጠር ነፃ ወጣው ነው የምትለው እልልታ ጭብጨባ ለጌታ ክብር ሃሌሉያ ኮላል ጠጠርና የማይጸን እጥን ቁስለት አለብሽ ተብዬ ነው ከዛ መጣሁት ሪፈሪጄ ማለት ነው ምንም ነው ጌታ መልካም ነው አሜን እለቱን በደም አረሰ አስተውሳለውና አዎ ያከን ቤት ወርቀት ይዘሽ በጣም ያዝ ያለቀሽ ነበር በጣም ሺቱ ይዘሽ ያን ወርቀት ይዘሻል አዎ ይዣለሁ እስቲ አምጪ ሃሌሉያ እህ የምንድነው? ነጻነሽ የተባልኩ እህ የምንድነው? ከዛ ለክርስቲያን እዚህ የተጻፈ እኔ ሰው እንደዚህ ሲያለቅስ አይቻላቅም እህንን ወረቀት ይዛ ወደ ጌስታው ስትመጣ ምን ተፈጠረ ነው ያልኩ በጣም መታለቅሰው አንደኛ የበሽታ ስሜት ሁለተኛ አስተኛተም ሶስተኛ ነገር ካያይምሮ በላይ ነው የሰማችሁ በሶዶ ክርስቲያን ማይቢ ኤ ጉድ አይመርስ ተብላለች ከዛ ምንም ብዙ አልተጸለል ያው ታቃላችሁ የኔ ገስታው ጸሎት ትንሽ ነው መጸልያው ማይቢ 20 ሰከንድ ቢሆን ጸለኩ ከ20 ሰከንድ በኋላ በሽታ የለም ነው ከዛ ድጋሜ ሲቴጂ አሲቴ ደሞ እንደ ምንም እኮ በሽታ የለብሽን ተባለች ሃሌሉያ ቁጭ ተባረካችኋል ሰይጣን ግራ ይግባው አሜን ያዘ የኔ ባንድ ጆ ወደ ጉባኤ ያዘው ጌታ አይደለም የቀየረው አባጅ ዘርግ ልጸልይላችሁ ይሄ ወረቀት ነው አሜን የሷ ጉዳይ የክብና ጉዳይ ነው ለእናንተን ከአእምሮ በላይ የሆነ የከበደ የተኛው አባጅ ካለ ልጸልይላችሁ እስኪ አንዴ እጅን እንዲያርግ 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 ከዚህ በፈጠነ ሁኔታ አዋጅ ይገለበጣል አራ አዋጅ ይገለበጣል ካኪን በዚህ ሰሞን ይገለበጣል ከእንትና ሰሞን ይገለበጣል እሷ እኮ አርማ ምንጭ ታይታ ወለታ ሶዶ ታይታ ጉዳይ እኮ ይጸና እኮ ነው እውነት ነበር እኮ ግን ሌላ እውነት አለ ልጸልይላችሁ ወይ ኢየሱስን ከሞት ያስነሳ ያ የትንሳኤው ኃይል ከዛሬ ማታ ጀምሮ የሞተብን ነገር ሁሉ ወደ ህይወት ይቀይራል ወደ ህይወት ይቀይራል እንኳን ደስ አለሽ እግዚአብሔር ሆይ በስቲ እግዚአብሔር ሆይ ስሚ ይባረክ ስሚ ይባረክ ከዚህ በኋላ ከዚህ በኋላ አንቺ ይዛሬ ምስጋና የምትዩ በቅርብ ጊዜ ውስጥ ሌላ ምስጋና አሜን እግዚአብሔር ትልቅ ነገር አድርጎልሽ አሜን ከባለቤትሽ ጋር አሜን ከልጆችሽ ጋር አሜን ደስ የሚል ነገር አሜን በህይወትሽ ሆኖ አሜን ታገኛለሽ አሜን እዚህ ቀጣይ ባለው ጊዜ ውስጥ ቀጣይ ባለው ጊዜ ብቻዬ ሳይሆን ብቻዬ ሳይሆን ከሞት ከናቴ ጋር ከሚወዱ ከናቲ ጋር ናቲ ምንሽ ነው ታላቅ ልጅ ዳግም ጋር ዳግም ሁለት ዮናታን ጋር ዮናታን ኤርሚያስ ጋር ለምስጋና ይመለሳለሁ ጸልይላችሁ እርግጠኛ ሆኜ ነው የምናገረው ከትንሽ ሳምንት በኋላ ምስት ያለው ከምስት ጋር አሜን ባል ያለው ከባል ጋር አሜን ልጅ ያለው ከልጆች ጋር አሜን ሙሉ ሆናችሁ ለምስጋና ትቆማላችሁ አላ ትቆሚያለሽ
ነው ኮሳና ነኝ መጣውት እነዚህ ነቢያቶችን የሰጣውን እግዚአብሔር እጃቸውን በልልታና በጭብጨባ እግዚአብሔር ስም ይባርክ እኔ ትልቅ ነገር ነው የሆነኝ ራሴን መቆጣጠር አልችልም ብቻ ከዛ ከተማ ሲመጣ እንደ እብደት ያረገኝ ነበር እነገር የሆነው አራት አመት ሙሉ ከዚህ ቤት ዘይት ወስጄ የሆነ ማሬት ወስጄ ነበር ያ ማሬት ላይ ቤት ሊሰራ ብር አጣው አራት አመት ሙሉ ባዶ ቦታ ተቀምጦ ነበርና ያንን ማሬት ለማውሰድ የሆነ ሴት ባለቤት እንተጣምዳለች በዛ ምክንያት እቺ ሴት የቸርች ሰው ናት ግን ባለቤቴን ስጠምጥ ያሳየኛል አያለው እግዚአብሔር አንዳንድ ነገር ያሳየኛልና አየው ባየው ተሰረት እሱ ላይ ተናገርኩ ያንን ሰማችና ወዲያ ወደ ጠንቋይ ቤት ነው ሄደች ሲትየድም የቸርች ሰው ስለሆነች ምንድነው ይሄ መጸለይ ሲገባ ምንድነው ይሄ በሚል ውስጥ ገባውና ያ መንፈስ አታካ አረገኝ እንደ እብደት ያረገኝ ከወሳና መጣው ሲመጣ ሌላ ቦታ ነበር የመጣውት አጥታ ገሱባ ኮንፈረንስ አለ ሲባል ገሱባ ኮንፈረንስ ሄድኩ ሲሄድ አዋሪው አወጣኝ ካወጣኝ በኋላ በሰዓቱ ሊያገለግል በጉባኤ ፊት ያንቺ በጉባኤ ፊት አይመችም በኋላ ጸልይልሻለሁ አለ መንፈሱ በውስጥ እንዳለ እኔ አውቃለሁ በኋላ ጸልያለሁ አለ በኋላም በቃ እሱን እንዳላገኝ ብዙ ፈተና ነበር ይሁድ ቀን ቸርች እዚህ መጣው ሲመጣ እግዚአብሔር ይባርከው ነበር ደነቀ ነበርና ወዲያው ስነሳ እንደዚህ የሚል ስፍከት ነበር እግዚአብሔርን ሰዎች የነኩ ሰዎች በአደባባይ ይዋረዳሉ ይል ነበር እንደዛ ስለኝ ይሄ ቃል የኔ ነው ለምን እኔን ይያይ አይሰብክ ይላል ብዙ ሰው ነበር ግን የኔ እንደሆነ አመንኩ ወዲያው መጣና ነብይ ደነቀ እጄን ይዞ አነሳ አንስቶ ያንቺን ንብረት ፈልጎ አንቺን ሊያጠፋ የመጣውን አውሬ በኢየሱስ ክርስቶስ ስም ገደልኩ አለ በዛ ሰዓት እኔን ጣለኝ እዚህ ጋር ወደቅኩ ወዲቄ ስነሳ ሌላ ሰው ሆኜ ተነሳሁ እግዚአብሔር ስሙ ይባረክ ከዛ በኋላም ደሞ አልተውኩም መልሼ ገስታውስ ገብቼ ሐዋርያው ማግኘት አለብኝ ብዬ ወጣሁ ሲወጣ ከቤት ሲወጣ ሁለት ወረቀት ሙሉ በኮምፒውተር ነው የጻፍኩት ጽሑፉን ይሽ እኔ መጣሁ ሲመጣ ግን ትልቁ ጥያቄ ስለ ባለቤቴ እግዚአብሔር እንድናገር ብዬ ነው እኔ ከዚህ ነው ወደ ወሳና የሄድኩትና ብዙ ፈተና 14 አመቴ ነው 14 አመት ሙሉ ፈተና ነው በቃ ፈተና ውስጥ ነበርኩና እግዚአብሔር እንድናገር ብዬ ሲወጣ ባለቤቴ ነው ይሄንን ጽሑፉን አንብበውና ምጨምረው ነገር ካለ ጨምር አልኩ አንቺ ምትሄጂው ስለኔ ለመጠየቅ ነው እዚህ ላይ አልጻፍሽም ግን ቀድሞ እግዚአብሔር ስለኔ ይናገራል አሜን ብዬ ወጣው ጽሑፉ ላይ አልጻፍኩም መጣው ሐዋርያው ወረቀቱን እንዲያዘና ነጋ ምንሽ ነው አለ ባለቤቴ ነው አልኩ በሚሆነው ነገር ልብሽ አይሸበር ትዳርሽ አይፈርስም ይቀጥላል አለ ኢየሱስ ጌታ ነው መቀጠል ብቻ ሳይሆን እግዚአብሔር እንደገና ቤታችን አደሰ እንደገና አደሰ እኔ ናሴ ውስጥ ነው እዚህ ገስታውስ የገባሁት አሁን ገና 8 ወር ነው መሰለኝ 8 ወር ላይ እግዚአብሔር ባጀት የለኝ አራት አመት ሙሉ የተቀመጠው ቦታ ላይ ምን የመሰለ ቤት ሰርቶ ሰጠ እግዚአብሔር ብዙ ነገር ነው የሆነልኝ ሰዓቱን ለማሳጠር ነው በዛ ቀን ነብይ ደነቀ አንቺ ከሌላ ቦታ እንደመጣሽ ነው የምታወሪው ግን እግዚአብሔር ከነ ልጆችሽ ወደዚህ ሀገር ያስገባሻል አለኝ ካለኝ በኋላ ምን ይሆናል ይሄን ቤት ከሰራን በኋላ ቤቱ ከ3 ሚሊዮን በላይ ነው የሚገመተው ከተሰራ በኋላ ትላንትና ማረጋገጫውን አውጥቶ አምጥቶ ይሄን ቤት ሽጪና ሶዶ ቤት ግዢ አለ ኢየሱስ ጌታ ነው እሱ እዛ የወሳና ሰው ነው ሌላ ቤት እዛ አለ ይሄንን ቤት ይያለ ይሄንን ቤት ሽጪውና ሶዶ ለመንገር አልነገርኩም ለሱ እንግዲህ የሌላ አገር ሰው ይዞ መምጣት ከባድ ነውና አልነገርኩም ግን ይሄንን ቤት ሽጪውና ሶዶ ዋዱ ሰፈር እሱም ደነቀ ነብይ ደነቀ አንቺ እዚህ ሰፈር ስትኖሪ ነው ያየውሽ አለ እሱም ዋዱ ሰፈር ግዢ አለ ኢየሱስ ጌታ ነው
ብዙ ነገር ነው የሆነው አንደኛ ጌስታውስ እኛ እንዳንገባ ጣላት በብዙ 3 ቀን ከደጅ ነው ተመለስኩት እኔ በማይሆን ምክንያት ግን ሚፈተው እዛ ጋር መሆነን ስለሚያቅ ጣላት በቃ እየከለከለኝ 3 ቀን መጥቼ ነው ተከለከልኩት ከዛ በኋላ ነገሬ በሙሉ ተለቀቀ እግዚአብሔር ትልቅ ነገር አድርጎልኛል ጌታን አመስግኑ ነብይ ደነቀ ስላንተ ጌታ ይባረክ Hallelujah. Kandu biamel kandu ayamelto. Awariyo li agalagilish nebere gasu basu aledem ene alaqom chertunum skasaw gar ne yemetaw simet agin indi biye ne yemetawut. Ene gazare geta kal tenagereñ kezi church alotam inid enen indatulñ alku item neberej akiste nebere wode 7 honen ne yemetano. Indemetaw ጌታ ካልተናገረ በማንም ይሁን ብቻ ጌታ ካልተናገረ ከዚህ ቸርች አልወጣም ነው ያልኩት እንዳልኩትም እንደተነሳ ቃል አላነበበ ሐዋርያው ሊያገለግልሽ ነበር ሐዋርያውን አላገኘሽም እኔ ላገልግልሽ አትዚ ካለ እዚ ጋ ነው አወጣና መንፈሱን በኢየሱስም ቆረጥኩ ስለኝ ጣለኝ ወድቄ ሲነሳ እግዚአብሔር ሌላ ሰው አርጓ ጌታ መልካም አይደለ መልካም ነብይ ደነቀ በስጋን በጸጋን ክሬታ አላቀናውና ዋናው በሱ ተመትቷል አሜን አትሉ አሜን